ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። አላህ ክፉ ነገርን ያርቅልን። አላህ ክፉ ነገርን ከሀገራችን ላይ አላህ ያርቅልን እና አገራችን ሰላም ሆና እንደ ድሮ ፍቅር ተመልሶ የምንኖር አላህ ያርገን። ልጆቻችን በፍቅር የሚያድጉ ምንም ልዩነት ሳይኖር በአንድ ኢትዮጵያ ሁሉም በሰላም በፍቅር የምንኖር አላህ ያርገን። እና ያው በጣም ጠፍቻለሁኝ፣ ያው ሀሳብ ላይ ስለነበርኩኝ ነው። እና ስለ ቤተሰብ በጣም ጭንቀት ላይ ነበርን። ዛሬ ግን አልሐምዱሊላ ያው ቤተሰቦቼ ሰላም እንደሆኑ ሰምቻለሁኝ። ዛሬ አልሐምዱሊላ ለአላህ ምን ይሰጠዋል። እና ያው ደግሞ ማንኛውም ሰው ሆነ ደግሞ የቤተሰቡን ያልሰማ ካለ አላህ ሰላሙን ያሰማው፣ ደስታውን አላህ ያሰማው። እና እኔም ደስታዬን ላካፍላችሁ ብዬ ነው ዛሬ ያው አንድም ሰው ቢሆን አክብሬ ያው እንትን ማለት ነበረብኝ ቤተሰቦቼ ማለት ነው። እና ግን ያው በተፈጠረው ችግር ይህን ያህል ጊዜ ጠፍቻለሁ። እንሻላ ከአሁን በኋላ አልጠፋም። ሀገራችንንም አላህ ሰላም ያርግልን። በተቻለውን መንገድ በምንችለው መንገድ እንትን ያሉትን የተፈናቀሉትን ለመርዳት ሁላችንም እንዘጋጅ። ያው እንደምታውቁት ምንም ቢሆን እኛንን ያለናቸው እና እኛ ከተባበርን ደግሞ ያው እንደምታውቁት የአማራም ሆነ አካባቢ በጣም ነው የተጎዳው ብለዋል ያፋሩም። እና ያን አሁን ስንት ዓመት 40 ዓመት 30 ዓመት ይፈጃል እያሉ ነው። ደግሞ እኛ ከተባበርን 3 ዓመት ላይ ፈጅብን ይችላል። እና ያው ሁላችንም ያለንን እንትን እያልን አገራችንን እንደ ድሮ እንመልስ እላለሁኝ። እና በጣም ነው የማመሰግነው ሁላችሁም፣ በጣም ወዳችኋለሁ። አገራችንን አላህ ሰላም ያርግልን። ሁላችሁም የተጨነቃችሁ ጓደኞቼም ዘመዶቼም የጠየቃችሁኝ ከልብ አመሰግናለሁኝ። አላህ ይስጥልን። በሉ ቻው።